የፌደራል ህገ መንግስት ነጻ ፍርድ ቤት እንዲቋቋም ብሎም ዳኞች በህግና ህሊና እንዲዳኙ ህገ መንግስታዊ ግዴታን ይጥላል። ይህ ሁን እንዲሆን በዝርዝር ህጎች መመራ ስለሚኖርባቸው የፌደራል ጠቅላይ ፍርድ ቤት በህዝብ ተወካዮች ምክር ቤት በኩል ህጎችን ሲያወጣ ቆይቷል። በተለይም ከሁለት ዓመት በፊት ያወጣውና ማሻሻያ ያደረገበት አዋጅ ተጠቃሽ ነው። መሰረታዊ ህጎች ፍርድ ቤቱ አውጥቷል። የመጀመሪያው የፌደራል ፍርድ ቤቶች አዋጅ ቁጥር 1234/2013 የምንለው ነው። በአጠቃላይ የፍርድ ቤቶችን ስልጣንና አሰራሮችን የሚመለከት አዋጅ ነው። ሁለተኛው ደግሞ የዳኝነት አስተዳደር አዋጅ የምንለው አዋጅ ቁጥር 1233/2013 የምንለው ነው። የዳኝነት አሰራር አጠቃላይ ሁኔታውን የሚደነግገው አዋጅ ነው። ተቋማዊ ነጻነትን ማረጋገጥ የሚያስችሉና በዳኝነት ውስጥ ገለልተኝነት እንዲጸና ያግዛሉ የተባሉ እነዚህ ሁለት አዋጆች አሁን ላይ እየተተገበሩ ይገኛሉ። ተቋማዊና ግለሰባዊ ነጻነትን ለማረጋገጥ እያገዙ የሚገኙ እነዚህ አዋጆች ተጠያቂነትንም አብሮ የሚደነግጉ ናቸው። ዋናው የምንመራበት መሀል ያችን ነው። ሁለተኛው ደግሞ አጥፍተን በተገኘን ጊዜ ደግሞ ወይም ደግሞ የተላለፍነው ነገር ካለ ደግሞ ተጠያቂ ነው። ህገ መንግስታችንም ማንኛውም የመንግስት አሰራር ግልጽነትና ተጠያቂነት አለበት በማለት ነው የሚደነግገው። ስለዚህ በዚህ አግባብ ዳኞች ስራቸውን በአግባቡ ያልፈጸሙ ከሆኑ የተላለፉት ነገር ካለ ደግሞ ተጠያቂ የምንሆንበት የራሳችን የሆነ የስነ ምግባር ኮድ አለን። ክስ በቀረበ ጊዜም ደግሞ በዳኛ ላይ የቀረበው ክስ እንዴት ፕሮሲድ ያደርጋል የሚለው የዲሲፕሊን ሂደቱ የሚሄድበት የራሱ የሆነ ደግሞ የዲሲፕሊን ስርዓት አለና አንደኛው የግል የዳኞችን የተጠያቂነት ስርዓት የምናረጋግጥበት ነው፣ ግላዊ ነጻነት የምንለው ማለት ነው። ሌላው ደግሞ ተቋማዊ ነጻነት ደግሞ ፍርድ ቤቱ የራሱን በጀት ራሱ አቅርቦ በፓርላማ ማስጸደቅ መቻሉ ደግሞ ትልቁ ፍርድ ቤቱ ያመጣው ለውጥ ነው። ቁጥር 1234/2013 በህገ መንግስቱ ላይ የተገለጸውን የዳኝነት ተቋማዊ ነጻነት ማረጋገጥ የሚያስችሉ አዳዲስ ድንጋጌዎችን በማካተት በተለይም ይሄ የራሱን ሰራተኞች ከማስተዳደር አንጻር ፍርድ ቤት የራሱን ሰራተኞች ከማስተዳደር አንጻር ከበጀት አንጻር ነው። በበጀት በግልጽ በህገ መንግስቱ ላይ እንደተቀመጠው ለተወካዮች ምክር ቤት ጥያቄ ያቀርባል። ነገር ግን ጥያቄውን ቀጥታ ፍርድ ቤት አቅርቦ በጀት ከጸደቀለት በኋላ ከዛ ቀጥሎ ያሉ ደግሞ በጀቱን ለመጠቀም በጀቱን ለማስተዳደር ያሉ አሰራሮችን አንዳንድ አዳዲስ ሀሳቦችን የያዙ ድንጋጌዎችን ተካቶ ተሻሽሏል። በርካታ ሀሳቦች አሉት። አንዱ የህግ ማሻሻል ስለሆነ ኦፍኮርስ፣ ግን ያም ተሻሽሎ እያለ እንደገና የዳኞችን ግለሰባዊ ነጻነት ከማስጠበቅ አንጻር የህግ ከለላ አልነበረውም በበፊቱ አዋጅ። አሁን ዳኞች በዳኝነቴ ምክንያት የሚመጣብኝ ተጽዕኖ አለ በሚል በስጋት ውስጥ ሆነው እንዳያገለግሉ ነጻነታቸው የተጠበቀ ፍትህ ፈላጊ ሲመጣ ከተጽዕኖ ነጻ ሆነው እንዲያገለግሉ የሚያደርጋቸው አንዱ የህግ ከለላ መኖር ነው። ያ ነው ዋስትና የሚሆነው። ያም ኢንትሮዲውስ የተደረገው በዚህ ቀደም ስል በጠቀስኩት አዋጅ ውስጥ በነበረ የማሻሻያ ሀሳብ ነው። የፌዴራል ጠቅላይ ፍርድ ቤት እየሰራቸው ካሉ የለውጥ ስራዎች ተጠቃሽ የሆኑት የህግ ማሻሻያ ስራዎች የዳኞች ጥቅማጥቅምን ማስጠበቅ፣ የሰራተኛ አስተዳደርን ስልጣን ለፍርድ ቤቱ የሚሰጥ መሆኑ ተቋማዊ ነጻነትን ለማረጋገጥ እድል እየሰጠ መጥቷል። ሰራተኞቻችን በራሳችን ለማስተዳደር ያስገደደን ሁኔታ አንዱ ምንድን ነው? ደሞዛቸውን፣ ጥቅማጥቅማቸውን ከዲሲፕሊንም ጋር የተያያዘ ማናቸውንም ሰራተኞቻችን የተመለከተ አስተዳደራዊ ሁኔታ ለመወሰን የግድ በሲቪል ሰርቪሱ ስንሄድ የዳኝነት ተቋሙን ባህሪ ታሳቢ ያደረጉ እርምጃዎች ለመውሰድ ውሳኔዎች ለመወሰን እንቸገራለን። ከዛ አንጻር ራሱ ባህሪውን ታሳቢ በመረገ መንገድ የሌሎችንም ሀገራት ተሞክሮ መነሻ በማድረግ ሰራተኞቹ ማስተዳደር አለበት የሚል ግብ ተይዞ በአምስት ዓመት ስትራቴጂክ እቅድ ውስጥ የተካተተ ነው። የሰራተኞች አስተዳደር ደንብ ተዘጋጅቶም ባለፈው ዓመት መጨረሻ ደንብ ቁጥር 1/2015 ተብሎ በህዝብ ተወካዮች ምክር ቤት ጸድቋል። ያን ተከትሎ የመዋቅር ጥናት ተዘጋጅቷል። የአስተዳደር ሰራተኞች ጉባኤም ተቋቁሟል። የሰራተኞች ድልድል ግን በሂደት ላይ ይገኛል። ፕላትፎርሙ ሰራተኛ የማስተዳደር ነጻነትን የማረጋገጥ ፕላትፎርሙ ኦልሬዲ አልቆ ወደ ቀጣይ ስቴጅ አሁን ለመሄድ ላይ ነው ያለ ነው እና አንዱ ነጻነትን የማጎናጸፊያ ተቋማዊ ይሄ ነው። ነጻና ገለልተኛ መሆን ማለት መቻል ምንድን ነው? እንግዲህ ሶስት የመንግስት አካላት ነው ያሉት። ሶስቱም የመንግስት አካላት የራሳቸው የሆነ በህገ መንግስቱ የተሰጣቸው ድርሻ አለ። ስለዚህ በአስፈጻሚው ስር አለመሆኑን የሚያሳይ ማለት ነው። በአስፈጻሚው ስር አለመሆኑን የሚያሳይ የራሱ ህገ መንግስታዊ ተልእኮ ይዞ
ህግን የሚተረጉም አካል መሆኑን የሚያሳይ መሆኑን